በየቦታው ያለ ባዶ ግቢ ይዞ ቁጭ ያለ ሰው 100 ዶሮ 200 ዶሮ ቢይዝ ኑሮን ማሻሻል ይችላል። ኤፍ አርሳለሁ የዶሮ እርባታ አለኝ። በጎችም ወደፊት በስፋት ለማርባትና ለማደለብ ሐሳብ ስላለኝ ከብቶችና ንቦች እንዴት ይስማማሉ የሚል ጥያቄ ይነሳል። እዚህ ግቢ ውስጥ ወደ 9 ቀፎን ይባለ እዚህ ጋር ከብቶች አሉ። እስከዛሬ ድረስ ምንም አደጋ አድርሶ አያውቅም። ይሄ ኤሌፋንት ግራስ ይባላል። ለከብቶቹ ከባድ ጥቅም አለው። አንደኛ ካልሲየም አይዛቸው፣ ሁለተኛ ደግሞ የወተት ተዋጽኦን ምርቱን ይጨምራል፣ ሶስተኛ ደግሞ ምግብ ውድ ስለሆነ እናመጣው ድርቆሽ ያንን ሰብ ያረጋግልን። ከብት በአሁን ሰዓት ወደ 18 አሉን። ለውት አራት ናቸው። እስከ 40 ሊትር እናገኛለን። እኛ ጋ በሊትር 80 ብር ነው ኪራይ፣ 2400 ብር ነው እናከራየው። አምስት አሉ፣ አራት ወልት አለባሉ። አንዷ ግደረች፣ አንዷ ላም። እስከ 20 ሊትር ሰጣለች። አንዷ መጀመሪያ አንድ ከብት ነበረኝ። በዘመናዊ ግብርና በማዳቀል እነዚህን ከብቶች እዚህ ደረጃ እንዲደርሱ አድርጌዋል። አሁን ያሉት ከብቶች ብዛት ወደ 19 ናቸው ከጥጆቹ ጋራ። ስራው በጣም አዋጭ፣ መንግስት በዚህ ግፊት አድርጎ ቢሰራ በጣም ለብዙ ሰው ስራ እድል መፍጠር ይቻላል። ዛይ መኮንን ባላለው መገኛው በዚህ በሽፍቱ ከተማ በገንደጎርባ ቀበሌ ገበሬ ማህበር። ይሄንን ስራ ጀመርኩት እኔ በግብርና በርሻ ነው እና አንዳንድ አትክልቶችን መስኖን በመስራት እዛ ያንን እየሰራው ያለ ከበኋላ የወተት ላም እንደሚያስፈልገኝ ስላወቅኩኝ እና አንድ ላምና አንድ ጊደር ጥጃ ገዛው። ከዛ በኋላ እነሱ እየተባዙ አሁን ያሉበት ደረጃ ላይ ደረሱ። መነሻዬ ሁለት ነበሩ። አሁን ዛሬ ለምታዋቸው ለነዚህ ከብቶች መባዛት ምክንያት የሆነ ሁለገብ ስራ ነው የምሰራው። እነዚህ ከነዚህ ወተት ላሞች ጋራ አብሮ አንዳንድ ምግብ ለነሱ ገለባንና ገብስ ስንዴ የሚያስፈልጉትን ነገሮች አርሼ እነዚህ ላሞች ይጠቀምባቸዋለሁ። ጤፍ አርሳለሁ። እንደገና ዶሮም የዶሮ እርባታ አለኝ። እንደዚሁም ደግሞ በጎችም ወደፊት በስፋት ለማርባትና አብሮ በተጓዳኝነት ደግሞ ለማደለብ ሐሳብ ስላለኝ ሁለገብ ስራ ለመስራት አንዱ አንዱን እንዲደጋገፍ እርስ በርሱ ከዚህ ከወተት ስራ ጋር አያይዤ እንደዛ ነው። የእንቁላል ጣይ ዶሮ 2000 ዶሮች ከወንድሜ ጋር አብረን በመቀናጀት እየሰራዋለሁ። አሁን ወደ 1500 እንቁላል በየቀኑ ይጥላሉ። በቀጣይ ራዕይ በተለይ በከተማችን አሁን ህዝባችንን እና የህዝባችንን ልጆች ህፃናት ያላገኙት ወተት ነው። ወተት እኔ በሰፊ ከተማችን ከዚህ ያለፈ አልፎ መሄድ አለበት እንጂ ይህ ህዝብ ሳያገኝ ልጆች አንዳንድ ጊዜ ንጽህና ያልጠበቀ ጥራት የሌለው ወተት ለልጆቻቸው ሰዎች በጣም ብዙ ሲያማርሩ እንሰማለን። አሁን ከብዙ ርቀት መጥቶ ነው አሁን ከኔ ጋር የሳምንት ወስዶ ፍሪጅ አስቀምጠን እንጠቀማለን እያሉ ሲመጡ ያለኝ ራዕይ ብዙ ማስፋት እንዳለብኝ የማህበራችን ስም ሆርቱ ፋርም ይባላል። የተደረጀ ነው በ1998 ነው። ይህንን መሬት ግማሹ የአያታችን ነው፣ ግማሹ የማይክሮ ነው። እንደዛ አድርገን ነው የወሰድነው። ከዛ መሃል ላይ እኛ ለአምስት ነው የተደራጀ ነው። መጀመሪያ ዶሮ ስናስገባ 500 እናስገባ ነው በ2000 ዓመተ ምህረት። ያኔ እንቁላልም ርካሽ ነበረ፣ መኖም ግን ያው ተመጣጣኝ ዋጋ ነበረ። ቀስ እያለን ግን ከ2002 ጀምሮ እንቁላል እየተወደደ በመምጣቱ የኛም ካፒታል በጣም አድጎ አሁን በ2014 ወደ 10000 ዶሮች አሉ ግቢ ውስጥ። ስሜ ሞላርቅ ይሆን ይባላል። የማህበረሰብ ሞላርቅ ይሆንና ቢሰዎቹ የወተት ላም እርባታና የወተት ተዋጽኦ ስራ ነው። የተደራጀነው በ2006 ነው።
ከልጆች ጋርና ከሌሎች ስራቶች ጋር ሆነን 10 ሆነን የተደራጀ ነው። እስካሁን ድረስ እየሰራ ነው። ከብት ባሁን ሰዓት ወደ 18 አሉን። ባሁን ሰዓት የሚታለቡት 4 ናቸው። እስከ 40 ሊትር እናገኛለን። ከሄም የተረፈ ምርት መጣያ ተብሎ ነው የተሰጠን። አርጅን ነበር። በጣም አርጅን ነበር። እኔ አፈር እየሞላው ፍጉን እያረኩ አርጅኑ በጣም እንደ ኋላችን እንደሚታየው አርጅን ነበርና አፈር እየሞላው አስተካክዬ ይሄንን ተክል ከተማ ግብርናና መዘጋጃ ሆነን በመተባበር ነው የሰጡን። ከተማ ግብርና እና መዘጋጃ ነው የሰጡን። ይሄ ኤሌፋንት ግራስ ይባላል። ለከብቶቹ ከባድ ጥቅም አለው። አንደኛ ካልሲየም አይዛቸው፣ ሁለተኛ ደግሞ የወተት ተዋጽኦን ምርቱን ይጨምራል፣ ሶስተኛ ደግሞ ምግብ ውድ ስለሆነ እናመጣው ድርቆሽ ያንን ሴብ ያረጋግልናል። ለምሳሌ አሁን ውሃና እርጥበት ካገኘ አንዳንድ አትክልት ፍጋ አይስማማው፣ እሱ ግን ፍጉ ስለሚስማማው ይሄው በጋውን ሁሉ አረንጓዴ ነው። ስለዚህ ይሄን ያጨድን ለወተት ምርቱ እንዲጨምሩ ያደርጋል። የካልሲየም እጥረትም እንዳይዛቸው ያደርጋል። ካልሲየም ችግር ነው። አንድ ከብት አንድ ካልሲየም ከያዛት እስከ 1500 ነው አንድ 1 ሲሲ አንድ መርፌ። ስለዚህ የዛንም ሴብ ያደርጋል። ስለዚህ ከፍተኛ ጥቅም አለው። ጀማል አሊ ይባላል። የአዳማ ከተማ የደጋጋ ቀበሌ ነዋሪ ነኝ። መጀመሪያ እኔ ነበርኝ አንድ ከብት ነበርኝ። ከዛ ካንዴ ከብት በመነሳት የከብቶቹን ሂደቶችና የአመጋገባቸው ሆቢ ስለነበረኝ ወደ 2 ከብቶች ገዛሁ፣ 3 አረኩት። ከዛ በኋላ እነዛ 3ቱን ከብቶች በዘመናዊ ግብርና በማዳቀል እነዚህን ከብቶች እዚህ ደረጃ እንዲደርሱ አድርጌዋለሁ። አሁን ያሉት ከብቶች ብዛት ወደ 19 ናቸው ከጥጆቹ ጋራ። እኔ አሁን ከከብቶች የከተማ ግብርና ከባድ የሚያደርጉ ነገር አንደኛው ትልቁ ነገር መኖ ነው። የመኖ ሁኔታ ነው። መኖ እንደ ልብ ከተማ ውስጥ ስለማታገኝ ከገጠር አካባቢ ተጭኖ ነው የሚመጣው። ከብቶቹ የተሻለ የመኖ ምግብ ማግኘት አለባቸው። እነዚህ ሳር ካልተመገቡ የተመጣጠነ ምግብ ማግኒዚየምን ካላገኙ ከብቶቹ ካልሲየም ይዛቸዋል። ካልሲየም እንዳይዙ እነዚህ ምግቦች የግድ ማግኘት አለባቸው። እዚሁ ግቢ ውስጥ ራሱ የተወሰነ ኤሪያ ላይ ንቦቹንም የማርባት ሁኔታ ጀምሬያለሁ። እሱ እንኳን ረጅም ጊዜ ሆኖኛል። አንዳንድ ጊዜ ከብቶችና ንቦች እንዴት ይስማማሉ የሚል ጥያቄ ይነሳል። ከብቶች በተፈጥሮ አደገኛ ነገር መስሎ ሊታይ ይችላል። ንቦቹ ከብቶችና ንቦች ጠረናቸው ከተላመዱ ለማዳ ካረኩ ንቦችን ብዙን ጊዜ ሮጦ የመናከስ ሁኔታዎች የላቸው። አሁን እዚህ ግቢ ውስጥ ወደ 9 ቀፎ ንብ አለ። እዚህ ጋር ከብቶች አሉት። እስከዛሬ ድረስ ምንም አደጋ አድርሶ አያውቅም። ቀደም ሲልም በንብ እርባታ ላይም ስልጠና ተሰጥቶናል፣ በከብት እርባታ ላይም ስልጠና ተሰጥቶናል። ወደፊትም ከአዳማ ከተማ ግብርና ልማት ጋር በመተባበር የተሻለ ውጤታማ የሆነ ትምህርት እናገኛለን ብዬ እገምታለሁ። እነሱ በኢትዮጵያ ከጊዜ ወደ ጊዜ እየናረ ለመጣው የኑሮ ውድነት የምርት አቅርቦትና ፍላጎት አለመመጣጠን ከምክንያቶች ውስጥ አንዱ ነው። ይህንን ፍላጎትና አቅርቦት ለማመጣጠንም የግብርና ምርታማነትን ማሳደግ ታምኖበት እየተሰራ ይገኛል። ከወራት በፊት በጀመረው የልማት ትሩፋት መርሃ ግብርም የእንስሳት ተዋጽኦን ጨምሮ የጓሮ አትክልት ልማት በስፋት እየተሰራበት ነው። ብዙ የወተትና የእንስሳት ተዋጽኦ ፍላጎት የሚታይባት አዲስ አበባ ከተማም በክፍለ ከተሞች ይኸው መርሃ ግብር ትኩረት ሰጥቶ እየተሰራበት ነው። በለሚ ኩራ ክፍለ ከተማ ወረዳ 8 ነዋሪ የሆኑት አቶ ሸጋው ጌትነትና አቶ አሰፋ አንበሴ ከዓመታት በፊት ነበር ወደ ከተማ ግብርና ስራ የገቡት። ሰውን የወተት ፍላጎት በማየት እነዚህ አበሻ ክል ስላሞች በመግዛት 1999 አካባቢ 2000 አካባቢ ጀመረ ነው። 2014 አትክልትና ጓሮ ነበር መሰራው። ከብት ማርባት ማደለብና ማርባት ተሻጋግሩ ማለት 2015 የራሳቸውን ፍጆታ ለማሟላት ብለው የጀመሩት የወተት ላምና የዶሮ እርባታ ስራ ከራስ አልፎ የገቢ ምንጭ እየሆነ መምጣቱ ነው የሚናገሩት። አሁን 36 ላሞች አሉ፣ ጊደሮችም የወተቶችም አንድ ጋ ማለት ነው። ከዚህ ውስጥ 15 አካባቢ ይታለባል። በቅርብ ጊዜ ወላድ ሲሆኑ እስከ
32 28 እንደዚህ ይታለባሉ። ከዛ በኋላ እየቀነሰ ረጅም ጊዜ ስለማይታለቡ 15 16 ይታለባሉ። እኛ ጋር በሊትር 80 ብር ነው። ኪራይ 2400 ብር ነው እናከራየው። አምስት አሉ አራት ሁለት ይታለባሉ። አንዷ ግድረጅ አንዷ ላም ስካሊ ተሰጣለች አንዷ ማታነት ጧት ማለት አምስት ወሮች አሉ። የወተ ደሞ ያበሻ አሁን እርጉዝ ናቸው እነሱ ሁለት አሉ። ዶሮች ወደ 600 ዶሮች አሉ። ከዛ እነሱን እንቁላል ደሞ ለብረቱ ይሸጣሉ። የከተማው ኗሪዎች ባላቸው ውስን ቦታ እንደዚህ አይነቱን የለማት ትርፋ ተግባራዊ ማድረግ ቻሉ ውጤታማ መሆን እንደሚችሉም ነው የጠቆሙት። ስራው በጣም አዋጭ ነው። መንግስት በዚህ ግፊት አድርጎ ቢሰራ በጣም ለብዙ ሰው ስራ እድል መፍጠር ይችላል። ለምሳሌ አሁን እኛ ጋር እንደምታያቸው አሁን ሁለት የሚያልቡ ልጆች አሉ። ሌላም አንድ ልጅ አለ 3 አድራሽ ወደ 8 አድራሾች አሉ በየቦታው የሚያደርሱ ማለት ነው። ስለዚህ በዚህ ስራ በደንብ መንግስት እገዛ አድርጎ በሰፊው ቢሰራ በጣም ለብዙ ወጣቶች የስራ እድል መቅረፍ ይችላል። በየቦታው ያለ ባዶ ግቢ ይዞ ቁጭ ያለ ሰው በ100 ዶሮ 200 ዶሮ ቢይዝ ኑሮውን ማሻሻል ይችላል።